ብዙ ሰው የሰዎችን ደጅ አንኳክቶ የሰዎች ደጅ የሱ ያለነ ደጅ ተከፍቶለት ገብቶ ውስጥ ከገባ በኋላ እሳት ላይ ረመጥ ላይ እንደተቀመጠ ወይም እንደቆመ ያሰበ ዛሬ የሚጮህ በመከራ በችግር በብዙ ጩኸት ውስጥ ያሉ ብዙ ሰዎች አሉ። አንዳንዱ እግዚአብሔር ሲያረጋግጥለት አሜሪካ ተከፈተልኝ ብሎ ሄዶ እዚህ ያሉ ሰዎች በኢኮኖሚ ሲበልጡት እዛም በለው አጣው ሲል አፍሮ 18 ዓመት 20 ዓመት ተቀምጦ እንዳይመለስ እዛ ነው ተብሏል። የሆነ ነገር ማሳየት አለበት እንዳይቀመጥ ምጦኖበት እዛ ተቀምጧል። አየህ የተከፈተ በር ሁሉ ያንተ አይደለም። እግዚአብሔር አምላክ የትኛው በር እንደሆነ ለአንድ ሰው ዛሬ ይናገራል። አይ እግዚአብሔርን ቃል አካፍላችኋለሁ ራሱ ብሏልና እግዚአብሔር አምላክ እንደዚህ ነው የሚናገራቸው። ሲ ደጆቼን ለያያለሁ በሉ ዛሬ። እግዚአብሔርም ይለያቸዋል እናንተም ትለያላችሁ። እስኪ ደጆቼ ይለያሉ በሉ። አሜን አሜን አሜን። አጠገባችሁ ያለውን ሰው የተከፈተ በር ሁሉ ያንተ አይደለም በሉት። ያንተ በር በሉት። እግዚአብሔር አምላክ ያሳየ ያረጋገጠልህ ቀጥል ያለ አድርገው ያለ እርሱ ብቻ ነው። እግዚአብሔርን በሉ አትቀድመውም በሉት። አሜን። ጨቻችሁን አንሶ የተከፈተ በር ሁሉ በሉ የኔ አይደለም። አሁን በሉ እግዚአብሔር አምላክ በሬን ያሳየኛል። አየኛ ሳንድ ሰው ጮሆ ደጆቼን እለያለሁ ይበል። ደጆቼ ይለያል። አአ ብዙ ሰው ደጁን ስላለየ ዋጋ እየከፈለ ነው። የእግዚአብሔር መንፈስ የተናገረኝ ነው ነግራቸው። አንተ ኤግዛክትሊ ያንተ ደጅ የቱ እንደሆነ ካላወቅ ዩ ሰች ኤ ዌስት ኦፍ ታይም ጊዜ እያባከንክ ነው። ዛሬ ግን እግዚአብሔር አምላክ ወከክ አድርጎ ያሳያል። የምትከብርበትን የምትነሳበትን በክብር የምትገለጥበትን ሻይን የምታረግበትን ላንተም ለዘርህም በረከት የምትሆንበትን እግዚአብሔር አምላክ እጅ ላይ ያመጣል። ተቀበሉ። አሜን። ጂሰስ አንዳንዱ እግዚአብሔር ሲያረጋግጥለት አሜሪካ ተከፈተልኝ ብሎ ሄዶ እዚህ ያሉ ሰዎች በኢኮኖሚ ሲበልጡት እዛም በለው አጣው ሲል አፍሮ 18 ዓመት 20 ዓመት ተቀምጦ እንዳይመለስ እዛ ነው ተብሏል። የሆነ ነገር ማሳየት አለበት እንዳይቀመጥ ምጦኖበት እዛ ተቀምጧል። አየህ የተከፈተ በር ሁሉ ያንተ አይደለም። እግዚአብሔር አምላክ የትኛው በር እንደሆነ ለአንድ ሰው ዛሬ ይናገራል። አይ የሚያምን ሰው ብቻ ነው የምፈልገው አሁን እዚህ ውስጥ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ የተከፈቱ ደጆችን ያሳያቸዋል። የራስህን ደጅ ትለያለህ። አንድ ሰው ጮሆ ደጆችን እለያለሁ ይባል። ብዙ ሰው የሰዎችን ደጅ አንኳክቶ የሰዎች ደጅ የሱ ያልሆነ ደጅ ተከፍቶለት ገብቶ ውስጥ ከገባ በኋላ እሳት ላይ ረመጥ ላይ እንደተቀመጠ ወይም እንደቆመ ያሰበ ዛሬ የሚጮህ በመከራ በችግር በብዙ ጩኸት ውስጥ ያሉ ብዙ ሰዎች አሉ። በሩ ስለተከፈተ ነው የገቡት። ምንም ኮንፎርሜሽን አላገኙም። ገብተው ግን ስቃይ ውስጥ ነው ያለው። ረፍት የለውም። የእግዚአብሔር መንፈስ ዛሬ ዳይሜንሽኑን ይቀይራል። ዛሬ አንድ ሰው ጮሆ አሜን። በር ስላችሁ ማንኛውም በህይወታችሁ ላይ አስፈላጊ ነው ብላችሁ የምታምኑበት ነገር ሁሉ በራለሁ። ይሰማል? ልድገመው። በህይወታችሁ ያስፈልገኛል፣ ትክክል ነው፣ ለህይወቴ ይጠቅማል፣ በመኖሬ ማግኘት ያለብኝ ነገር ይሄ ነው የምትሏቸው ነገሮች ማንኛውም ነገሮች በር ናቸው። ከጥቂት ወንድሞች ጋር ይሄንን ሳወራ ነበር። አንዳንድ ጊዜ የሱ ያልሆነችውን ሚስት ያገባ እንኳን እንደው እሺ ስለተባለ ብቻ እንደው ነገሩ ስለተስተካከለ ብቻ ገብቶበት መውጫ ያጠረው ሰው ዛሬ እጅም እግርም ለማስጫን ከዚህ ወደዛ ከዚህ የሚወናጨፍ ብዙ ሰው ነው። ለምን? የሱ በር አልነበረም። ስህተቱ መጀመሪያ ነበረ። መለየት የሚገባውን ነገር አለየም። ዛሬ ስቃይ ላይ ነው። እግዚአብሔር አምላክ ዛሬ የራሳችሁን ደጅ ያሳያቸዋል። ለምን አሜን አይለኝም? አንድ ሰው አልገባውም። እኔ የሚገባው ሰው ካለ ቢገባው ሰው ካለ እግዚአብሔር አምላክ የራስህን ደጅ ያሳያሃል። የራስህን በር ያሳያሃል። የራስሽን በር ያሳየሻል። አንዳንድ ሰዎች አሜን አሉ። አሁን ተቀብላቸዋል። ይሰማሃል? ለአንዳንዱ በደንብ ገብቶታል። ትዳር
لمياز يميفلق سو يتدار بر على ترو سرا ويم ترو بروموشن ادغت ياللبت بلصقني ياللبت نجر لماغنيت ارسو انت كفلكو سو راسو بر على يهونا اكبابي لمقير كفلك سو راسو بر على بر سايليو يميهدو سوتش مكراچو بسطوال لالني اغزابر يبزو سوتش مكرا لالني اغزابر منفس براچو نا يقومال سرا ميفلق سو تنغبغبو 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 كفت سيدرغ له ايه نو يني بلو زو بلو غبطو سقاي اي زم بلو سيكفتل اندا غبا اتغبا يالو سو سله تكفت اندا غبا بلو بزو سو مكرا يتطا نو يمكرا وها يتطا نو يمكرا انجرا يبلا نو بزو سو بتام ويست ارغوال تايمون غيزيون زمانون مندن نو سلو هي دازنت ديزرن هيز اون دور يسون بر عليهم زاري اغزابر املاك عينوچاچون ያንድ ሰው አይን ሲከፈት ያለው ልክ አይኖች ሲከፈትል እግዚአብሔር አምላክ ያንተ ያለ ሆኖ ነው ብዙ የተከፈተው በር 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 አሳይቶ አአ የኔ አይደለም የኔ አይደል እንዴ ሶዮ ጭንቅላት የለውም እንዴ ይሄው እንዲቀርብለት እኮ ትቶት ሄደ አዎ የኔ ያለ ነውስ ገብቼ መከራውስ ከመገባ አልፈዋለሁ የኔን ግን አቆዋለሁ ማጃቪ ጋር ሩሳ ይሄ ነው ገባሉ ሚል ሰው አንድ ሰው ዛል አንድ ሰው ጮሆ አሜን ይበል በህይወት ዘመናችሁ እናንተ የማይመለከታችሁ በር ገብታችሁ ውስጥ ገብታችሁ ከመሰቃየት ከመሰቃየት እግዚአብሔር ያላችሁን ብቻ ሆናችሁ ብትከብሩ ይሻላል ምናልባት ምናልባት ከጊዜ ቆይታ የተነሳ አዲያኖቭራ ስሙኝ ሳራና አብርሃም ቤት ውስጥ ተቀምጠው እግዚአብሔር ልጅ ሰጣቸዋል ብሎ ተስፋ ገብቶላቸዋል እነቱ ሸት انت سفاسي تطبقو 20 منا منا متونا سارا بدقالچ اه يملكتو يزت هي مسلني علالچ كني سايفون ازي اغارالچ نا اسواغا غورا بتل ياو لجا دل ابراهام هللويا ربا با با منا من يالي مسلني عل لمن مسلاچو يسوم طياقي نبره بايهون نورو اشايلاتم نبره نو يلات نبره اشيالات بهولتوم فقاد اغارغا غبا ልጆ ከተወለደ ጀምሮ አብርሃምና ሳራ ቤት ውስጥ እንደዚህ ጀምሩ አየ አጠገብ ያለውን ሰው ያንተ ያለውን ብራትን ካበሉት ዋጋ ተከፍላለ በሉት አአ አንድ ሰው አላ አላ አልገባውም ዛሬ ዋጋ ተከፍላለ በሉት ያንተ ያለውን ደጅ በሉ እንዳትደርስ በሉት የሳራ ጨጓራ መላጥ የጀመረው እስማኤል ቤት ውስጥ መወለድ ከጀመረበት ሰዓት ጀምሮ አናቷ ዞረ ከቤት እስክታባራ በመድረበል ባለዳ እስክታረጋ ድረስ በቃ አብርሃምና ሳራ መስማማት አይችሉ ሁልጊዜ አንተ ነህ ትሏለች አንቺ አይደለሽ አንተ ለምን ሲባል የማይገባ በር ነው ያንኳኳው ስለተከፈተ አይገባም አጠገብ ያለውን ሰው እባክህ ወንድሜ ስማ እህቴ ስሚ እስኪ እግዚአብሔርን ተጠብቃለው ሚል ሰው መጠበቅ የሚፈልግ ሰው ዛሬ አይ ፕሮፌሳይ አይኖቻችሁ ይከፈታል ማንኛውም ሰይጣን ከፍቶ ያስገባችሁ በናዝሬቱ ጌታ በኢየሱስ በሩ ደግሞ ይዘጋል ዛሬ ይከፈታል ብቻ አይደለም ይዘጋል ማለት አይ አይኖቻችሁ ይከፈታል ዛሬ ዋጋ አልከፍልም የሚል ሰው ጆቹን ያንሳ ዋጋ አልከፍልም የሚል ሰው ጆቹን ያንሳ እግዚአብሔርን ጠብቃለሁ የሚል ሰው ጆቹን ያንሳ አንድ ሰው ጮሆ በሮቼ ይከፈታሉ ይበል የኔን በር አውቀዋለሁ ይበል ትንሽ ነገር ነው መነግራችሁ ብዙ በሮች አሉ ወንድሜ እንካ ተብሎ ይመጣል ምን ችግር አለ ተብሎ ፈርምበት ምናምን ተብሎ በሚሊየን የሚቆጠር ይገባል አይደል ምናምን ተብሎ ገብቶ መውጫ ያጠራቸው ሰዎች የሉ አየ ስለመጣ እሺ ዝም ብለሽ አትበል ስሙኝ ያዕቆብ ለብዙ አመታት ዋጋ ከፍሏል እግዚአብሔር እስከዛሬ ዘመን ድረስ ያብርሃም የይስሐቅ ያዕቆብ አምላክ ተብሎ እስከሚጠራበት ድረስ ከያዕቆብ ጋር እንደነበረ ኪዳንም እንዳለው እግዚአብሔር ለዘመናት እስከዛሬ ድረስ እኛ እንኳን የምንናገረው ኪዳን እንዳለ መጽሐፍም ይነግረናል እግዚአብሔርም ራሱ ያውቃል ኪዳን አለው የለው ማለት አይቻለም ይሄ ሰው ግን በር አይመርጥም አጠገባቸው ያለውን ሰው ዛሬ ያዕቆብ ብሉት ስምን እቀይራለሁ ብሏል ጌታ ባለ እግዚአብሔር አምላክ በቃሉ ሲነግረን ዘፍጥረት 25 ላይ ቁጥር 26 ላይ ያዕቆብንና የኤሳውን አወላለድ ነገረንና ታላቁንና ታናሹን ለየልን ኤሳው በመጀመሪያ ወጣ ታላቅ ተባለ ተረከዙን ይዞ ያዕቆብ ወጣ ታናሽ ተባለ
አወላለዳቸው ሲታይ ወይም ሲታሰብ ኤሳው የመጀመሪያ ልጅ ነው፣ ያዕቆብስ ሁለተኛ ልጅ። እሱ ሁለተኛ ልጅ በሉ። የሚገርመው ነገር እግዚአብሔር ደግሞ አይኖቹ ያለው ከመጀመሪያው ሳይሆን ከሁለተኛው ነው። እግዚአብሔር ኪዳን ማድረግ የሚፈልገው ከመጀመሪያው ሳይሆን ከሁለተኛው ነው። ሁለተኛው ግን ቀድም ነግራቸው በር አይመልጥም። ምንም እግዚአብሔር ከእናንተ ጋር ቢሆን ስሙኝ፣ ምንም እግዚአብሔር ከኔ ጋር ነው ብትሉ፣ እግዚአብሔር ከኔ ጋር እንዳለ ማንም መስካሪ ያስፈልገኝም እኔ ራሴ እርግጠኛ ነኝ የምትሉ ሰዎች፣ የፈለግኩትን ሆናለሁ የምትሉ ሰዎች ተረጋጉ። ምንም እግዚአብሔር ከእናንተ ጋር ቢኖር ያላሳያችሁም በር ከሄዳችሁ፣ እግዚአብሔር ከእናንተ ጋር ቢኖርም ኪሳራውን ራሳችሁ ታወራርዳላችሁ። ዛሬ እግዚአብሔር እንደዚህ ይላችኋል፣ በራችሁን ደጃችሁን ምን በሉ ለዩ። እስኪ ለያለው የሚል ሰው ይህም በአኖይንቲንግ ቲቪ ቻናል የምታዩ በመላ ዓለም ያላችሁ የብዙዎቻችሁ የጸሎት ምጥና ችግር ዛሬ መረረኝ፣ አረረብኝ፣ ወየው ምናም የምትሉት በሮቻችሁን ሳትለዩ የገባችሁበት ዓለም ነው። እግዚአብሔር ዛሬ ይህም መልእክት ሰብ በዘመን መካከል ህይወታችሁ ይቀየራል። እዚህ ያላችሁ ይቀየራል። ይህም ፕሮግራም የምታዩ ይቀየራል። አንድ ሰው ጮሆ እቀየራለሁ በል። በእስራኤል ህግ እንደውም በእኛም ባህል አሁን ጠፍቶ እንደሆነ አላቅም እንጂ ታላቅ ሳያገባ ታናሽ ምን አይልም። እስቲ አያገባም በሉ። አያገባም ፕሪንስፕል ነው። እዛ ዓለም ላይ የነበረ በተለይ በእስራኤል የነበረ እግዚአብሔር ከያዕቆብ ጋር ስለነበረ በኤሳው ህይወት ውስጥ የሚመጡ ብዙ አደገኛ ነገሮች አሉ። አንደኛ ዲሌያንስ መዘግየት ኤሳው ህይወት ውስጥ አለ። ነገር ሁሉ ይዘገይበታል፣ በአንድ ጊዜ አይመጣም። ሁለተኛ የማይፈልገው ነገር ነው ቀድሞ እጁ ላይ የሚገባው፣ የሚፈልገው ነገር ከኋላ ነው የሚሆነው። ሶስተኛ ጉልበቱ የሚበዘበዝ በጉልበቱ የሚኖር የበረከት ዓለም ውስጥ ሰውየው የለም። የኤሳው ዴስቲኒ ስታዩት ይዘገይበታል፣ ነገር አይሳካለትም፣ ወደኋላ የሚቀር ነው፣ ብዙ ነገር የተሳሰረበት ነው በኤሳው ህይወት ውስጥ ሊሆን የሚገባው። ምክንያቱም ይስሐቅ ሁለቱን ሲባርክ ባዶ ሁሉ ሆነዋል። በቃ ከመጀመሪያው እግዚአብሔር ገና ያዕቆብን ሲወደው ኤሳው ላይ የነበረውን መጨረሻው መጀመሪያው የሚያውቃል። መጽሐፍ የሚናገረው እንደሱ ነው፣ ባዶ የሆነ ሰው ነው። አጎቱ በላባ ቤት ደግሞ ሁለት ሴት ልጆች አሉ። አንደኛዋ ሊያ፣ ሁለተኛዋስ ራሄል እና ሊያ የሚባሉ ልጆች አሉ። ሊያ ታላቋ ነች፣ በደንብ ስሙኝ። ራሄል ታናሿ ነች። በዛን ዘመን ሰዎች ከቤተሰቦቻቸው ጋር ጋብቻ ይፈጥሩ ነበርና በጋብቻው ሂደት መሰረት የኤሳው ሚስት ማነች? ላባ ቤቱ ውስጥ ሁለት ሴቶች አሉ። ማናማ? ሊያ፣ ራሄል፣ ሌሎችም ግን መጀመሪያ ተብሎ የተጠቀሱት ማናቸው? አንደኛ ሊያ። ማና ታላቅ? ይህ መልእክት ካላገኛችሁት አሁን ምለውን አይገባችሁም። ማን ነው ታላቅ? ሁለተኛ ማን ነው? ራሄል። በማ ቤት? በላባ ቤት። በይስሐቅ ቤት ማን ነው ታላቅ? ኤሳው። ታናሽ ማን ነው? በእነኚህ ሁለት ቤተሰቦች መካከል ጋብቻ ይፈጠር ቢባል ኤሳው ማንን ማግባት አለበት? አይሰማም? ይ ሊያን ማግባት አለበት። ያዕቆብ ደግሞ ማንን ማግባት አለበት? ራሄልን ማግባት አለበት። ያዕቆብ ግን ደጅ አይመርጥም። ማዳቪ ጋሶ ዛሬ አንድ ሰው አይኑ ይከፈታል። አሜን አላለም? ይኸው የእግዚአብሔር ልጅ ኢየሱስ ይኸው ደጅ አይመርጥም። ዝም ብሎ ነው የሚሄደው። የሚገርመው ነገር ብኩርና ሲቀማ በኤሳው ህይወት ውስጥ ያለውን መከራ ሁሉ ነው የቀማው። ምክንያቱም የኤሳው ላይን የኤሳው ደጅ የራሱ ደጅ ነው። የኤሳውን ደጅ አንኳኩቶ የሚገባ ሁሉ የኤሳውን መርገም ሁሉ ያጭዳል። እዚህ ጋር አንድ ሰው ፈልግ፣ የገባው ሰው በናዝሬቱ ጌታ፣ በህይወት ዘመናችሁ የማይንኳኳ በር አንኳኩታችሁ፣ የማይኬድ መንገድ ሄዳችሁ፣ ብዙ የተሳሰረባችሁ፣ ዛሬ አይ ፕሮፌሳይ ነገሮቻችሁ ይቀየራሉ። ኤሳው በጣም መርገም የሚያስቸግረው ሰው ነበረ። መጽሐፍ ቅዱስ ስለ ሊያ ሲናገር ሊያ መልክ የላትም፣ አይኗ ሞጭሟጫ ነው፣ ብዙ አትፈለግም ነበረ፣ እንደውም የተጠላች ነች ይላል። እሷ የኤሳው ሚስት ነበረች። ያዕቆብ ግን የኤሳውን ብኩርና ተቀበልኩ ብሎ በረከት ወሰድኩ ብሎ የኤሳውን በር አንኳኩቶ የኤሳውን እየቃመ ነው። እንዴት ካላችሁኝ፣ ያዕቆብ ላባ ቤት ሲገባ የወደደው ራሄል እና መልከ መልካም ነበረች ይላል። እሱ ማግባት የነበረበት ራሄልን ነው፣ ግን ኤሳው ሊያን እስኪወስዳት መጠበቅ ነበረበት። ገባ ዝም ብሎ ሲገባ
በለሊት ይላል ማናቫጋ ሪቫጋዲያም ላባ ለሊያ ሳይሆን ለዛውም 7 አመት ጉልበቱን ከበዘበዘው በኋላ አሽከር ሆኖ ካገለገለው በኋላ ራሄልን ሰጣhallው ብሎ ለሊት ላይ ሊያን አስቀመጠለት ይላል ቀን ሲሆን አንዴ ካገባ ኮቨናንት ነው አይፈርስም ሲያያት ሊያ ነች ወይዮ አለ ለምን አታለልከኝ ኦኬ ራሄልን ትፈልጋታል አዎ አናዘር ሌላ 7 አመት ኤሳው በህይወቱ መዘግየት ነበር ማን ነው ሰደው ያዕቆብ ኤሳው የተጠላ ነገር ነው ከፊቱ የሚገጥመው ማን ነው ሰደው ያዕቆብ ያዕቆብ የሰው ደጅ ያንኳኳ የሰው ህይወት ይኖራል ብዙዎቻችሁ ቸኩላችሁ የገባችሁበት ቦታ ያሳደዳችሁ ነው ቸኩላችሁ የገባችሁበት ቦታ ያበሳጫችሁ ነው ቸኩላችሁ የገባችሁበት ቦታ መቅኖ ያሳጣችሁ ነው ቸኩላችሁ የገባችሁበት ቦታ ኡ ያስባላችሁ ነው ዛሬ እሱ በር ይዘጋል አንድ ሰው ዛሬ በናዝሬቱ ጌታ በኢየሱስም ደጆቹን መለየት ይሆንለታል ዝም ብለ ሲለቀረበ ትብላለ እንዴ ዝም ብለ እግዚአብሔር ከሰማይ ወርዶ ያዕቆብን የታገለበት የመጀመሪያ ምክንያት ያዕቆብ ተንከላታ ተመረረ በቃ ምንም ነገር አያስደስቶ ከዚህ ጭንቀትና ከዚህ ጩኸቱ የተነሳ መጣለት ወደዛ ቀጥ ብሎ መጣ ልስን መጀመሪያ ሲመጣ ምን እንዳደረገ ታቃላችሁ በያዕቆብ ላይፍ ውስጥ የገባውን የኤሳውን ዓለም ሰረዘለት ስማኝ የመረራችሁ ምንድነው ቆይ እኔ ጌታን ያመልኩ አሜን አሜን ይያልኩ ምንድነው ነገር የተጠመዘመዘ ያላችሁ የማይንኳኳ በር አንኳኩታችሁ ነው ዛሬ በኢየሱስም ወደ ራሳችሁ በር መልሳለሁ አሜን ተቀበል አሜን በእናትህ ተቀበል አሜን በልና አሜን በሉና እግዚአብሔር ያለህ ነገር አለ ወንድሜ እግዚአብሔር ያለሽ ነገር አለ የሰው ደጅ እንዳታንኳኳ የራስህ ይመጣል አሁን አይ ፕሮፌሳይ የየራሳችሁ ደጆች ፊታችሁ ይቆማል አሁን አሜን የራሳችሁ ደጆች በኢየሱስ ክርስቶስ ወደፊት ለፊት ይመጣል አሁን አንዳንድ ሰው እግዚአብሔር ተናግሮኛል አረ እንዲህ ካልሆነ አረ ኡ በቃ ለሊትናን ይገፋኛል ምናም ጥሩ ነው እንኳን ገፋሽ ግን ስተት እንዳትሰሪ የሰራሽ ለታ የሌላ ሰው ደጅ አንኳኩተሽ ከዛ በኋላ አገኘው ብለሽ አመሰግነሽ ሳጨርሽ ይጀምርሻል መከራው ይሄ ሮንግ ዶር የምታንኳኩ ሰዎች እግዚአብሔር ዛሬ ለያዕቆብ እንደደረሰ ለእናንተ ይደርስላችኋል እስኪ አንድ ሰው ጮሆ ይደርስልኛል ይበል ያዕቆብ ተከፈተ ብሎ ብኩርና ሲወስድ ኦኬ ብኩርና ውስጥ ያለው ላሳያለና ለአንድ ሚስት 14 አመት ቆያለ ያንተ አይደለም ግን ወሰደው ፈልጋለ አንተ 14 አመት ቆያለ ኦኬ ሁልጊዜ በየ7 አመቱ ትከዳለ ለምን ካልከኝ እንዳትጠይቀኝ አንተ የኤሳው ነው የኖርክ ያለው ችግር የለም የሱ ቢሆን ኖሮ እኮ ልክ ኤሳው እንዳገባ ራሄልን ይወስዳት ነበር ፍሪሊ ጆቻቹን አንሶ የሰው ደጅ የናንተ ያልሆነ በር የሥራ በር የገንዘብ በር የትዳር በር የህይወት በር የኑሮ በር የበረከት በር በጌታ በኢየሱስ ክርስቶስም የናንተ ያልሆነ ከዚህ በኋላ መለየት እንድትችሉ ከዚች ቀን ጀምሮ እግዚአብሔር አይኖቻችሁን ይከፍታል አሜን እየሰማ ነው ወይ እየሰማሽ ነው ወይ እግዚአብሔር የራስሻለው የራስሽን ያሳያል የራስህን ያሳያል ደጆች በኢየሱስ ክርስቶስም ለራስህ ይከፈታል የሰው ሳትነካ ያንተ የራስህ ይመጣል አሜን አጠገባችሁ ያለውን ሰው ደጅህን ለይ በሉት አለበለዚያ በሉት ዋጋ ትከፍላለህ አንድ ሰው ዛሬ በኢየሱስ ክርስቶስም የራሱን ደጅ ብቻ የሚያይበት አይን ይሰጠዋል እንደ ያዕቆብ የኤሳውን መርገም የሰዎችን ደጅ በመንካት አይቀበልም የራሱን ይወስዳል ዛሬ እንደዚህ የሆናችሁ ሰዎች እጆቻችሁን በኢየሱስ ክርስቶስም አንሱ ቃል አወጣለሁ እግዚአብሔር እንደ ያዕቆብ ይደርስላችኋል አሜን ያዕቆብን ለሊት ላይ መጣ ይላል ዘፍጥረት 32 ላይ ስም ማን ነው ያለው መጀመሪያ ሲጠይቀው ምክንያቱም ያዕቆብ አታላይ ማለት ነው ማለት ሚስ ዩዝ የሚያረግ ነው ስሙን ራሱ ያዕቆብ ማለት ራሱ ስለዚህ ያንተ ችግር
ከዛ ከኤሳው የወረስከው ነው እስከዛሬ መከራ ውስጥ የገባው ስለዚህ አሁን ሰዓቱ ነው አለ ስምህ ከዛሬ ጀምሮ እስራኤል ይባላል አለ ልክ ስሙን ሲቀይርለት የኤሳው ሁሉ መርገም ከላዩ ላይ አንዴ ተነሳ አንድ ሰው ዛሬ የሰው ደጅ አንኳኩታችሁ የሰው ስራ የሰው የራሳችሁ መለየት ያቃታችሁ ዝም ብላችሁ አንድ ተራራ እንደሚሽከረከር የቦዘናችሁ ሰዎች ዛሬ እግዚአብሔር አምላክ ስማችሁን የሚቀይር ዑነተኛ በረከት በላያችሁ ላይ ያመጣል አንድ ሰው ጮሆ እስቲ ቀይራለሁ በሉ የራሴን በረከት በሉ የራሴን መንገድ በሉ የራሴን በር በሉ የማይበት አይን በሉ አሁን በሉ ተቀብያለሁ አሃሃሃሃ ኢየሱስ ክርስቶስ የተባረከ ይሁን በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ